ተናስተን የተከበራችሁ ተመልካቾቻችን ከደቡብ ቴሌቪዥን ውድ መዝናኛ ፕሮግራም የጉዞ ፕሮግራማችን ተጀምሯል። የጉዞ ፕሮግራማችን ለዛሬ በሀዋሳ ከተማ አድርገናል። ሀዋሳ ከተማ በ8 ክፍለ ከተማና በ32 ቀበሌዎች የተዋቀረች ከተማ ናት። ብዙዎች ለመኖር ይመርጧታል፣ ምክንያቱም በተፈጥሮም የታደለች ውብና ምቹ ከተማ ነች ለኗሪዎቿ። ይህንን ከተማ ሙሉ ለሙሉ ለማስቃኘት አንችልም፣ ጊዜም ይፈልጋል። ግን እኛ አሁን ለዛሬ የፈለግነው በጉዞ ፕሮግራማችን ከሀዋሳ ቅዱስ ገብርኤል ቤተክርስቲያን እስከ ፍቅር ሐይቅ ድረስ ያለውን እውነታ እናሳያችኋለን። አንዳንዶቻችሁ የከተማዋን ገጽታ ታውቃላችሁ፣ የምታውቁትን ለማስታወስ የማታውቁትን ደግሞ ለማሳወቅ ወደናልና የጉዞ ፕሮግራማችን ከሀዋሳ ቅዱስ ገብርኤል ቤተክርስቲያን ወይም ከስሙዳው ሐውልት እስከ ፍቅር ሐይቅ ድረስ ያለውን እውነታ እናሳያችኋለን። ፒያሳ ተብሎ ነው የሚጠራው። በተለምዶ በሀዋሳ ከተማ ውስጥ ሞቅ ሞቅ ከሚሉ አካባቢዎች መካከል ፒያሳ አንዱ ነው። ስለዚህ የቅዱስ ገብርኤል ቤተክርስቲያን ከጀርባ እንደምትመለከቱት አለ። ከዚህ መነሻ አድርገን እስከ ፍቅር ሐይቅ መዳረሻችን እናደርጋለን። አብራችሁን ቆዩ። በድጋሚ ነው እንግዲህ አሁን በሱሙዳው ዙሪያ ነው ያለሁት። ሱሙዳው ዙሪያ በፊት ለፊቱ በኩል አሁን ወደ ፍቅር ሐይቅ መሄጃ መንገድ ላይ ነው ያለሁት እና ከፊት ለፊቴ ወደ ፍቅር ሐይቅ መውሰጃ ነው፣ ፒያሳ ተብሎ የሚጠራበት አካባቢ ነው። አጠገቤ እንግዲህ ሱሙዳው ሐውልት አለ። እዚህ ቦታ ላይ ብዙዎች እንግዲህ ለታሪክ ለማስቀመጥ ወይም ለማስታወሻነት ፎቶ ይነሳሉ። ይህንን ሐውልት ሀዋሳ መምጣታቸው መገለጫ ከሆኑ ትልቁ የፍቅር ሐይቋ ነው። ከፍቅር ሐይቋ ቀጥሎ ደግሞ እንደዚህ አይነት ሐውልቶች አሉ ከተማችን ላይ። ስለዚህ ይህንን ለታሪክ ለማስቀመጥ ብዙዎች ፎቶ የሚነሱበት አካባቢ ነውና አንዳንድ ጊዜ እንደውም ብዙዎች እንደሚሉት ፎቶ ሲነሱ ሳያውቁ ወደ መኪና መንገድ ይገባሉ። በዚህ መሀል ምናልባት አደጋ እንዳይደርስም ስጋት አለ። ግን ዞሮ ዞሮ በጣም ተወዳጅና የሚያምር አካባቢ ውስጥ መካከል ሀዋሳ ከተማ ላይ የሱሙዳ ሐውልት አንዱ ነው። ከቅዱስ ገብርኤል ቤተክርስቲያን ተነሳን የሱሙዳ ሐውልት ቆይታ እያደረግን ነው። ከዛ አሁን ከፊት ለፊቴ ወደ ፍቅር ሐይቅ መንገድ ይዤ ከፊት ለፊቴ ፒያሳ ተብሎ የሚጠራበትን አካባቢ በእግሬ ሄዳለሁኝ። እንግዲህ ተከተሉኝ፣ ቆይታችን ይቀጥላል። አብራችሁን ቆዩ ተመልካቾች። አናናስ ስንት ነው? 40 ብር ተወዷል አይደል? ትንሽ ጊዜው ኦኬ። 40 ብር እንግዲህ መግዛት በእግረኛ መንገድ ስትሄዱ በመሀል እንደዚህ የሚሸጡ ነገሮች አይጠፉም። ይሄ ተቆራርጦ የሚሸጥ አለ አይደል? እስቲ ተቆራርጦ የሚሸጠውን አሳይ። ስጭኛ ኮራ ያለ ሻጭናት እንግዲህ ምናልባት ዘጀነን ብላ ነው የተነሳችው። ሲሸጥ እንደዚህ ነው የሚሸጥ ሰው ቶሎ ቀልጠፍ ብሎ አይነሳ። በደንብ ሸጠሻል መሰለኝ፣ በደንብ ሸጠሻል። እሺ አንድ እስቲ አስቀምሽ። ስንት ነው ይሄ? በእግረኛ መንገድ ላይ ነው የምንገኘው። በግራ ቀኝ እንግዲህ እግረኛ መንገዶቹ አምስቱ ናቸው። ግን የንግድ ሁኔታዎች ትንሽ የእግረኛ መንገድ ያጣበበ ይመስላል። ባለመነጽር እዚህ አለ። ስንት ነው እስቲ መነጽር? ቆንጆ ለእኔ የሚሆን በደንብ የሚያሳይ ፊቴ ላይ የሚያምር። በእርግጥ ይህ ፊት አያምርም የፈለገ ቢሆን አይደለ? እስቲ የሚያምር ስጠይ ስጠይ የሚያምር መነጽር ስንት ነው? 250 ብር እንዲህ ዘንጫ አለው እንግዲህ ብዬ እንዳስብ እንግዲህ መግዛት የሚቻልበት ነው። አናናስ እንግዲህ እንደምታዩት ከፊታችን አለ። የንግድ ነገሮች አሉ፣ እዚህ ጋር የሚሸጡ ነገሮች አሉ። ማስክ ነው አይደል? ጥሩ ነው አይደል? አሪፍ ነው። እሺ ይቅናችሁ። እሺ ጉዟችን ቀጥሏል። በእግረኛ መንገድ ነው ያለሁት። ሊስትሮችም እንደዚህ እግረኛ መንገድ ላይ አጣበዋል እንደምታዩት ነው። ብዙዎች ለጫማ እያስጠረጉ አረፍ የሚሉበት አማራጭ ነው። ግን ቢሆንም የእግረኛ መንገዱ ነው የተገነባው መንገድ አላማ እየሳተ ነው የሚመስለኝ አልፎ አልፎ ቢሆንም ግን ያው እኔ እያስመለከትኳችሁ ነው። ይሄ ነገር ምናልባት ሊታረም የሚገባው ጉዳይ ይመስለኛል። አብራችሁን ቆዩ፣ እየሄድኩ ነው ወደፊት። አሁን አቋርጬ በስተግራ በኩል መጥቻለሁ እንግዲህ